ኢትዮጵያና ጅቡቲ መቶ ዓመትን የተሻገረ የህዝብ ለህዝብ ግንኙነት ያላቸው ሀገራት ሲሆኑ እንደ አውሮፓውያን አቆጣጠር በ1984 ዲፕሎማሲያዊ ግንኙነት እንደመሰረቱ መረጃዎች ያሳያሉ። የሁለቱን ሀገራት ታሪካዊና የጠነከረ ወዳጅነት ይበልጥ ለማጽናት ያለመ በጅቡቲ የሀገር ውስጥ ሚኒስትር ዴታ ሲራጅ ኦማር የተመራ 112 የጅቡቲ ፐብሊክ ዲፕሎማሲ አባላትን የያዘ ልዑክ አዲስ አበባ መግባቱ ይታወቃል። የጅቡቲ ፐብሊክ ዲፕሎማሲ አባላት የኢትዮጵያና የጅቡቲን የህዝብ ለህዝብ ግንኙነት በሚያጠናክር መልኩ የተለያዩ መርሃ ግብሮች እያካሄዱ ይገኛሉ። የኢትዮ ጅቡቲ የፐብሊክ ዲፕሎማሲ ፎረም በማካሄድ በአይሲቲ ፓርክ የፐብሊክ ዲፕሎማሲ አባላቱ ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ጋር አረንጓዴ አሻራ ማኑረዋል። ኢትዮጵያና ጅቡቲ በርካታ የሚያጋሯቸው ነገሮች እንዳሉ ያነሱት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ሁለቱ ሀገራት በአረንጓዴ አሻራ መርሃ ግብር በጋራ አሻራቸውን ማኖራቸው የሁለቱን ሀገራት ትብብር ይበልጥ የሚያጸና እንደሆነም ገልጸዋል። የመጪው ትውልድ የልማት መሰረት የሆነውን ችግኝ ስንተክል የሁለቱ ሀገራት የትብብር የግንኙነት ማዕቀፍ አሻራና ሐውልት ሆኖ እንዲታይ የሚያደርግ ታሪካዊ ኩነት ነው። በዛ ደረጃ በዚህ ወቅት የጅቡቲ የፐብሊክ ዲፕሎማሲ አባላት ለዚህ አጀንዳ ቅድሚያ ሰጥታችሁ ወደ እዚህ አካባቢ መምጣታችሁ ከእኛ ጋር ሆናችሁ እንዲህ አይነት የግሪን ዲፕሎማሲ እንቅስቃሴን እውን ለማድረግ ላደረጋችሁት ተሳትፎና አጠቃላይ ጉብኝት በመስሪያ ቤታችንና በመንግስታችን ስም ታላቅ አክብሮትና ምስጋና ነው ያለኝ። ሁለቱ ሀገራት በመተማመን ላይ የተመሰረተ የጋራ ተጠቃሚነትን ያስቀደመ የሁለትዮሽ ግንኙነት ያላቸው ሀገራት መሆናቸውን የጠቀሱት ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ የሁለቱን ሀገራት ትብብር ለቀጠናው የጋራ እድገትም ትልቅ አስተዋጽኦ እንደሚኖረው ተናግረዋል። የኢትዮጵያና የጅቡቲ ግንኙነት እንደ ጎረቤት ሀገር ሲያደርስና እንደ ሁኔታ የሚታይ ሳይሆን በቀረበና በመተማመን በጋራ ትብብር በጋራ ጥቅምና በጋራ መሰረት ላይ የተቃኘ ግንኙነት ነው ያለን። ይህን የበለጠ ማጠናከር፣ ይህን የበለጠ ማጎልበት፣ ህዝቦቻችን ተያይዘው እንዲበለጸጉ ማድረግ የሁላችን ኃላፊነት ነው። የምስራቅ አፍሪካ በየነ መንግስታት ድርጅት ኢጋድ ተወካይ የምስራች ብናልፎ በበኩላቸው ኢጋድ በህብረቱ አባል ሀገራት መካከል ያለ ማህበራዊና ኢኮኖሚያዊ ውህደትን ያበረታታል ሲሉም ገልጸዋል። ድርጅቱ በአባል ሀገራቱ መካከል ለሚኖር ኢኮኖሚያዊና ማህበራዊ ውህደት ድጋፍ እንደሚሰጥም ተናግረዋል። ኢትዮጵያና ጅቡቲ ዘርፈ ብዙ የሚያስተሳስራቸው ነገር እንዳለ የጠቀሱት የምስራች ብናልፍ ኢትዮ ጅቡቲ ባቡር ትራንስፖርት ቀዳሚው መሆኑን አንስተዋል። ሪጅናል ኢንቴግሬሽን ኢዝ ኤ ኮር ኦብጀክቲቭ ኦፍ ኢጋድ። ቀጠናዊ ውህደት ለኢጋድ ዋናና ቀዳሚ ዓላማ ነው። በጅቡቲና በኢትዮጵያ መካከል ያለው ግንኙነትም ይህንኑ በግልጽ የሚያሳይ ነው። ሁለቱ ነጻ ሀገራት ያላቸውን ወዳጅነት ከሚያሳዩ ነገሮች አንዱ ታሪካዊ የኢትዮ ጅቡቲ የባቡር መንገድ ነው። ይህ የባቡር መንገድ የሁለቱን ሀገራት ህዝቦች ማገናኘቱን በመቀጠል በማህበራዊና በኢኮኖሚ ዘርፍ ትልቅ ሚና እየተጫወተ ይገኛል። የጅቡቲ ፐብሊክ ዲፕሎማሲ አባላት በበኩላቸው ኢትዮጵያ ለቀጠናው የአየር ንብረት ለውጥ ትልቅ ጥቅም ያለውን ስራ በአረንጓዴ አሻራ መርሃ ግብር እየሰራች እንዳለች ጠቅሰው መርሃ ግብሩ የሁለቱን ሀገራት ትብብር ይበልጥ የሚያሳድግ እንደሆነም አመላክተዋል። መሐመድ አህመድ ሳላህ እባላለሁ። በጅቡቲ ጋዜጠኛ ነኝ። ይህ ጉዞ ህዝብን ከህዝብ ፊት ለፊት በማገናኘት ትልቅ ጠቀሜታ አለው። ይህንን ጉዞ የጀመርነው ከእሁድ ጀምሮ ነው። በባቡር እየተጓዝን በየቦታው ደስ የሚሉ ሰዎችን አግኝተናል። ለመሪዎቻችን ምስጋና ይገባቸዋል። በአዳማና በድሬዳዋ የተደረገልን አቀባበል የሚያስደስት ነው። የተደረገልን የወንድማማች አቀባበል ልቤን የነካው። እንደዚህ አይነት ጉዞ መለመድ አለበት፣ ቢቻል በየስድስት ወሩ መቀጠል አለበት። ያው በቋንቋም በሃይማኖትም በባህልም የተሳሰርን ስለሆነ የበለጠ ይህንን ደግሞ ህዝብ ለህዝብ ወጣቶች መጥተዋል፣ ከሃይማኖት አባቶች መጥተዋል፣ ከሚኒስትሮች መጥተዋል። ይህንን ደግሞ የበለጠ ያጠናክረዋል። ዩ ሃቭ ዘ ላንድስኬፕ ዩ ሃቭ ዘ ወዘር ዳትስ ግሬት ማኒፊሰንት። እዚህ ኢትዮጵያ ጥሩ መልክዓ ምድርና የአየር ጸባይ አለ። ችግኝ ሲተከል በቀላሉ ሊያድግ ይችላል።
የኛ ሀገር በጣም በረሃ ነው። እንደዚህ በቀላሉ ችግኝ ተተክሎ ለማሳደግ ያስቸግራል። በኢትዮጵያ ባረንጓዴ አሻራ መራግብር እየተካሄደ ያለው ተግባር የኛንም ሀገር እንደሚጠቅም አምናለሁ። 112 ሉካንን የያዘው የጅቡቲ ፐብሊክ ዲፕሎማሲ ቡድን የመገናኛ ብዙሃን ባለሙያዎች፣ የሀገር ሽማግሌዎች፣ ምሁራንና ከጅቡቲ የኢትዮጵያን ኮሚኒቲ የያዘ ነው።